ይህ ቪዲዮ ለተማሪዎችና አዲስ ኬሪር ፓዝ ዴቨሎፕ ለማድረግ ጥረት እያደረጋችሁ ላላችሁ ሰዎች ነው። ብዙ ሰዎች ብዙ ተማሪዎች ምን ልምረጥ ምን ልማር እያሉ በጣም ቴክስት ያደርጉልኛል፣ ይጠይቁኛል። በዚህ ቪዲዮ ላይ የሆነ ፕሮፌሽን ወይም ደግሞ የሆነ ዲፓርትመንት ከመማራችሁ በፊት ወይም ደግሞ የሆነ ኬሪር ውስጥ ከመግባታችሁ በፊት ኮንሲደር ማድረግ ያለባችሁን 5 ፖይንቶች ልንገራችሁ። ሁሌም የሆነ ኬሪር ውስጥ ስትገቡ ታይትሉን አይታችሁ ሳይሆን እኔ ይሄን ፕሮፌሽን ፈልገዋለሁ ወይ ላይፍ ሎንግ ልሰራው እችላለሁ ወይ የሚለውን ነገር ፎከስ አድርጉ። ብዙ ሰው የሆነ ታይትሉን አይቶ ወይም ደግሞ ሰው በጣም ያዋጣል ያበላል ምናምን ስለተባለ ነው የሚገባው። ታይትል ለምሳሌ ዶክተር፣ ኢንጂነር ምናምን የሚባለውን ታይትል ነው የሚፈልገው። ታይትሉን አይታችሁ ከገባችሁ እመኑን የሆነ ጊዜ ላይ ይሰለቻችኋል። ምክንያቱም የሰዎቹን አፕሩቫል አይታችሁ ነው የገባችሁት እንጂ ከውስጣችሁ በጣም ስሜታችሁን አዳምጣችሁ ምንድነው መሰራው ብላችሁ ስራው ምን እንደሆነ አውቃችሁ አይደለም የገባችሁት። ስለዚህ ኦልዌይስ ታይትሉ ላይ ሳይሆን ታስኩ ላይ ፎከስ አድርጉ። ዲፓርትመንት ስትመርጡ ኤኒ ስራም ስትሰሩ ማለት ነው ሪተርኑ ላይ ፎከስ አድርጉ። ሁለተኛው ይሄን የሆነ ኬሪር ስትመርጡ ይሄን ስራ ከ10 ዓመት በኋላ እሰራዋለሁ ወይ ከ5 ዓመት በኋላ ከ15 ዓመት በኋላ እሰራዋለሁ ወይ የሚለውን ነገር ቼክ አድርጉ። ምክንያቱም አሁን ላይ ወጣት ሆናችሁ የሆነ ፕሮፌሽን የሆነ ኬሪር ፓዝ ልትገቡ ትችላላችሁ፣ ልትሰሩ ትችላላችሁ። ነገር ግን ላይፍ ሎንግ ልሰራው እችላለሁ ወይ የሚለውን ነገር ቼክ አድርጉ። ምክንያቱም ኬሪር ማለት ወይም ደግሞ የሆነ ፕሮፌሽን ጆይን ስታደርጉ ተምራችሁ የሆነ ጊዜ ላይ ዳምፕ የምታደርጉት ወይም ደግሞ የሆነ ጊዜ ሰርታችሁት የሆነ ጊዜ ላይ የምትተውት አይነት ነገር መሆን መቻል የለበትም። ስለዚህ ቴክ ታይም የእናንተን ሃየር ሰልፍ እዩና ሃየር ሰልፍ የኔ ሃየር ሰልፍ ይሰራዋል ወይ ይሄን ከ20 ዓመት በኋላ ያለው እኔ እሰራዋለሁ የሚለውን ነገር ቼክ አድርጉ። ሁለተኛው ፖይንት። ሶስተኛው ፖይንት ደግሞ ኬሪር ከመረጣችሁ ወይም ደግሞ የሆነ ዲሲፕሊን ከመረጣችሁ ፐር ዴይ ቢያንስ 1 ሰዓት ኢንቨስት አድርጉለት ለዛ ኬሪራችሁ ማለት ነው። ለምሳሌ አንድ ሰው ሌትስ ሴይ ሶፍትዌር ዴቨሎፐር ከሆነ መሆን የፈለገው ወይም ሶፍትዌር ኢንጂነር ከሆነ መሆን የፈለገው እዛ ኤሪያ ላይ በጣም ኤክስፐርት መሆን አለበት። ሁሌ ስለዛ ነገር ዲጋውት ማድረግ፣ መማር፣ ማወቅ፣ ሰዎቹን ኔትወርክ ማድረግ፣ መጠየቅ መቻል አለበት ማለት ነው። ስለዚህ ቱ ዘ ሚኒመም ቢያንስ 1 ሰዓት አሎኬት ማታደርጉለት ከሆነ ለዛ ለመረጣችሁት ኬሪር አትወዱትም ማለት ነው። ሰው ለሚወደው ነገር በጣም ይንከባከቡ። ልክ እንደ ፍቅረኛ ኮንሲደር አድርጉት። እንትወዷት ከሆነ ዴይሊ ነው አይደለም የምትደውሉት፣ ዴይሊ ቴክ ኬር ታደርጓታላችሁ። ላይክ ሰች ኬሪራችሁም ወይም ደግሞ ፊውቸር ዲሲፕሊናችሁ ቱ ዘ ሚኒመም 1 ሰዓት ኢንቨስት ማስደረግ መቻል አለበት እናንተን ማለት ነው። እንደዛ ካልሆነ አትወዱትም። ዜን አራተኛው የግድ የሆነን ዲሲፕሊን ወይም ደግሞ የሆነን ኬሪር አድቫንስ ለማድረግ ለማወቅ ናውዴይስ ዩኒቨርሲቲ መሄድ ግዴታ አይደለም። እኔ ባይዘ ዩኒቨርሲቲ በመሄድ ትምህርት በመምራት ዲግሪ ማስተርስ ምናምን በመያዝ አምናለሁ። ምክንያቱም በጣም ብዙ የምንማራቸው የምናውቃቸው ነገሮች ምናምን ስላሉ ማለት ነው። የራሱ የሆነ የሚሰጠው አድቫንቴጅም አለ። ያው የኛ ኤጁኬሽናል ሲስተም የራሱ የሆነ ጋፕ እንዳለ ቢኖርበትም ማለት ነው። ስለዚህ ነገር ግን የሆነ ስኪል ላይ አድቫንስ ለማድረግ ዩኒቨርሲቲ መሄድ ግዴታ አይደለም። አሁን ላይ በጣም ብዙ ኦንላይን ፕላትፎርሞች አሉ፣ ራሳችሁ ማስተማር ይችላላችሁ ማለት ነው። ስለዚህ እኔ አሁን ላይ እኮ ፋሚሊ ያለኝ ድጋሚ መማር አልችልም፣ አሁን ላይ ሌላ የራሴ ሪስፖንሲቢሊቲ ያለብኝ ፕሮፌሽን መቀየር አልችልም፣ ኬሪር ፓዝን መቀየር አልችልም የሚል ነገር ሪዝን ሊሆን አይገባም ማለት ነው። ስለዚህ ከቤታችሁ ራሳችሁ ማስተማር ትችላላችሁ። አምስተኛውና መጨረሻው ኢምባራስ ዮር ዩተር። አንዳንዴ የሆነ ዲሲፕሊን መርጠን ወይም ደግሞ የሆነ ላይፍ ትራክ ውስጥ ፕሮፌሽን ውስጥ ገብተን ወይም ደግሞ አስቀምጠን እንደዛ ነገር እየሰራን የሆነ ጊዜ ላይ ሊሰለችን ይችላል ወይም ደግሞ የተሻለ ነገር ልናገኝ እንችላለን። ያኔስ እንደዚህ አይነት ኦፖርቹኒቲ ካገኛችሁ አይን እንደዚህ ነው ለዚህ ነው ሞትለት ለዚህ ነው መሰዋለት ማለት ላይ ይገባችሁ ይችላል። የተሻለ ነገር ካገኛችሁ ኦልሬዲ እጥፍ ልትሉም ትችላላችሁ ማለት ነው። ነገር ግን እንደዚህ አይነት ዲሲሽን ዲሳይድ ስታደርጉ በእርግጠኝነት ከሌላ ሰው ኢንፍሉዌንስ ፍሪ ሆናችሁ ራሳችሁ ዲሳይድ እንዳደረጋችሁ ግን እርግጠኛ መሆን መቻል አለባችሁ። ስለዚህ አሴቲፕ እነኝን 5 ፖይንቶች ወይም ደግሞ ቲፖች ኮንሲደር በማድረግ ፊውቸር ኬሪራችሁን ቢውል ማድረግ መቻል አለባችሁ። ለምን መሰላችሁ? ይህ ነገር እኔ ስትራግል አድርጌበት ስለማውቅ ነውና ብዙ ጊዜ ፋሚሊዎቻችን ዶክተር ሁኑ ኢንጂነር ሁኑ ምናምን ብሎ ፑሽ አድርገው ያስገቡናል። አፍተር ኦል ደግሞ እኛ ከገባን በኋላ ይሰለቸናል ማለት ነው። ግራጁዌት እናደርጋለን፣ 10 ምናምን ዓመት ኢንቨስት እናደርግበታለን። ፋይናሊ ደግሞ ከወጣን በኋላ ያን ሁሉ ዓመት ያን ሁሉ ታይም ያን ሁሉ ገንዘብ ዳምፕ አድርገን ሌላ ፕሮፌሽን ውስጥ ሌላ ስትሪም ውስጥ እንገኛለን ማለት ነው። ስለዚህ እነኝን ኮንሲደር በማድረግ ፊውቸራችሁ ማስተካከል ትችላላችሁ ብዬ አስባለሁ። ቻናሉ ከተመቻችሁ ቻናላችን ሰብስክራይብ በማድረግ ቤተሰብ ሁኑ። ቴንክ ዩ